سلام تین استلین یشان علاقه می‌دی سبوج. زاری بعضی ویدیو کالمنم کفیه. علما کف کریدی کارد مگنیت اندام می‌شلو. از یوگارمو پیمنت یه فصل امن مسایات چوالنه. من میتری یه مسفرتیلوم. هول لاتو مگنیت شلال لاتو. مت کفلوتم دیپوزیتارد گاچو پیمنت لامه کفل بچانجی. لکاردو من ماینت کفیات کفلم. دست میلیون اگر رقمو آند کارد بیچارلم که آند بلایم کاردوچن با آند اکاونت مگنیت شلال لاتو. ویدیون لایک یاد در گاچو جمع رو. لچانالو آدیس کوناچورمو. آهنونو سابسکرایبر گونا. نوتیفیکشنون آبرو. آدیس نگر رو چی ወደ ቪዲዮ እንግባ ወደ ቪዲዮ ስንገባ የሚያስፈልጋችሁ አንድ ነገር አለ እሱም ፓስፖርት ነው የራሳችሁ ላይሆን ይችላል የቤተሰብ ወይ ጓደኛ ሊሆን ይችላል ብቻ ግን ፓስፖርቱ ላንድ ጊዜ ያስፈልጋችኋል በተጨማሪ ደግሞ የፓስፖርቱን ባለቤት ያስፈልጋችኋል እሱ ግዴታ አይደለም ነገር ግን አስተማማኝ እንዲሆንና ከስልካችሁ ካፕቸር ብታደርጉት ከሆነ ጊዜ በኋላ መልሰው ስለሚጠይቋችሁ ሰውየው ሰልፊ መነሳስ ላልበት ነው ከዛ ወደ አፕሊኬሽኑ ግቡ አፕሊኬሽኑ ፔድ ይባላል ፕሌይ ስቶር ላይ ገብታችሁ ታገኙታላችሁ ከዛ ስትገቡ ክሬት አካውንት ትጥታላችሁ ኮንቲኒው ባሉት ከዛ ቀጥሎ ከዛ ታይፕ ኒክ ኔም ይላችኋል የፈለጋችሁትን ስም አስገቡለት ከዛ ወደ ፎን ነምበሩ ሂዱና የካንትሪ ኮዱን የኢትዮጵያ አድርጉት 251 እንደምታዩት የኢትዮጵያ ከስር ላይ ታገኙታላችሁ የኢትዮጵያ አድርጋችሁ ፎን ነምበር አስገቡ ፎን ነምበራችሁን የፈለጋችሁትን ፎን ነምበር ማስገባት ትችላላችሁ ከዛ በኋላ ኔክስት ብሉት ቬሪፊኬሽን በፎን ነምበሩ ይላክላችኋል ያንን ቬሪፊኬሽን ታስገባላችሁ በቅርብ ነው ይሄንን ፊውቸር እዚ ፔድ ላይ የተጀመረው ከዛ ሮቦት ናቸው አይደለም ይለውን ለማረጋገጥ ይሄን ነገር ይመጣል ከዛ እናንተ ተሞሉለታላችሁ የፓስፖርቱን ጉዳይ እንደነገርኳችሁ ነው አንድ ጊዜ ሰልፊውን ሰውየውን ሰልፊ ብታነሱት የተሻለ ነው ምክንያቱም ቬሪፋይ የሚደረገው በሁለት ኦፕሽን ነው በፓስፖርት ከዛ ደግሞ ሰልፊም ግዴታ ነው ኦቲፒ እንደምታዩት ተልኮልኛል እሱን አስገባለታለሁ ከዛም ቀጥሎ ክሬቲቭ ፓስኮድ ይላችኋል ልክ ወደ አፕሊኬሽኑ በመትገቡበት ሰዓት ሴኩር መሆን ስላለበት ፓስኮድ ራሳችሁ ትፈጥራላችሁ ባለ አራት አሃዝ ማለት ነው ከዛ አግሪ ትሉትና ኔክስት ትሉታላችሁ ከዛ ቀጥሎ ቬሪፋይ ዩር አይደንቲቲ ሚል ሌላ እንትን ይመጣል እንደምታዩት ቬሪፋይ አካውንት ሚለውን ተነኩና እንደነገርኳችሁ ፓስፖርቱን ፎቶ ማንሳት ይኖርባችኋል ሰውየውንም ደግሞ ሰልፊ መነሳት አለበት ለጀስት አንድ ደቂቃ ምናምን ማይፈጅ ስራ ነው ስለዚህ ዘው ያለበት ቦታም ቢሆን ሄዳችሁ ይሄን ማድረግ ነው ከዛ በኋላ ሁልጊዜ መጠቀም ስለምትችሉ ከዛ ፓስፖርት ወር ናሽናል አይዲ ነው ምናልባት አዲስ አበባን አዲሱን ሊቀበል ይችላል ከዛ ቀጥሎ እንደነገርኳችሁ ቬሪፊኬሽኑን እንደዛ አርጋችሁ ጨርሱ እንደምታዩት አሁን ከፍቼ ጨርሻለሁኝ ማለት ነው ምንም አይነት ባላንስ የለኝም ዲፖዚት ማድረግ ይኖርብኛል ዲፖዚት ካላደረኩኝ ምንም አይነት ካርድ አይሰጠኝም ዲፖዚት አደርጋለሁኝ እንጂ ለካርዱ ምንም አይነት የሚቆርጠው ነገር የለም እንደምታዩት ቶፕ አፕ አድርጉ ያለኝ ነው ምክንያቱም ምንም አይነት ባላንስ ስለሌለው ማለት ነው ለመጀመሪያ ጊዜ ካርድ ፍሪ ነው የሚሰጣችሁ በስጨማሪ ደግሞ ከአንድ በላይ ከሆነ ግን ለእያንዳንዱ $3 ይቆርጣል ማለት ነው ከዛ በቢናንስ ነው ዲፖዚት ምናደርገው ያው ያለው አንዱ አማራጭ እሱ ስለሆነ በባንክም ስለማንችል ከኢትዮጵያ ከቢናንስ በኩል ዲፖዚት እናደርጋለን የምትፈልጉትን ባላንስ ከጻፋችሁ በኋላ ቶፕ አፕ ትሉታላችሁ ከፔል ወደ ፔልም ልክ እንደ PayPal መላላክ ትችላላችሁ ሌላ ፔል አካውንት ያለው ጓደኛ ካላችሁ መላላክ ትችላላችሁ ልክ እንደ PayPal ነገር ግን ከሌላችሁ በቢናንስ በኩል ዲፖዚት ማድረግ ትችላላችሁ ከዛም ወደ API ወደ ቢናንስ ሪዳይሬክት ያደርግልኛል ኢሜሉን ኢሜል ከሆነ ኢሜሉን ፎን ነምበር ከሆነ ያካውንታችሁን ታስገቡና ከዛ ይሄንን ያቄ ጠይቃችኋል የሴኩሪቲ ቬሪፊኬሽን ነው እሱን ታስገባላችሁ ከዛ በኢሜይልም በፎን ነምበርም እንደምታቆት ቢናንስ እንደዛ ነው ይልክላችኋል እሱን ካስገባችሁ በኋላ ከዛ ሰብሚት ትሉታላችሁ ከዛ በኋላ ወደ ፔመንቱ ነው የሚሄደው ማለት ነው እንደምታዩት 5.06 ያው ለእናንተ ለማሳየት ነው USDT ነው እሱን ነው ዲፖዚት ምናደርገው ከዛ በኋላ ኮንፊርም እናደርጋለን ፔመንት ሜተዱን ከመረጥን በኋላ እንደምታዩት አሁን 5 USD ወይ ደግሞ $5 ዲፖዚት አድርጋለሁ ከዛ ወደ ካርድ እንሄድና አሁን እንግዲህ ካርዳችንን እንወስዳለን ማለት ነው ከዛ እሱን አንድ ክሊክ ስናደርገው ሪኩዌስት ቨርቹዋል ካርድ ይላችኋል እሱን አንድ ጊዜ ክሊክ ታደርጉታላችሁ እንደምታዩት አሁን ኮንፊርም አድርግ ይያለኝ ነው ኦልሞስት አንድ ደቂቃ ራሱ አይሞላም ማለት ነው ምን በጣም በ30 ሰከንድ ምናምን ነው የሚሰጣችሁ ኮንፊርም እናደርጋለን ከዛ በኋላ እንደምታዩት ፕሮሰስ ያደርጋል በፍጥነት ነው የሚሰጠኝ አሁን ኦሬዲ ጨርሷል እንደምታዩት አሁን ሰጥቶኛል እንደምታዩት ነው ለሴኩሪቲ ሲባል ነው ቁጥሮቹን ብለር ያደረጓቸው
ከዛም ወደ ሴቲንግስ ገብታችሁ ኒክኔሙን መቀየር ትችላላችሁ። እዚህ ጋር የምትመለከቱትን ስም እንደፈለጋችሁ ማድረግ ትችላላችሁ። ተጨማሪ ካርድ ከፈለጋችሁ ግን አሁንም ወደዛው ኦፕሽን ትሄዱና ግዴታ ግን $3 ይቆረጣል ማለት ነው። $3 ፊ አለው። ስለዚህ የመጀመሪያው ፍሪ ነው። ማንንም ሰው ካለምንም ክፍያ ማግኘት ይችላል። ነገር ግን ካንደና ከዚያ በላይ ከሆነ ፔመንት ይጠይቃችኋል። እንደምታዩት እዚህ ሴቲንግ ላይ የካርዶ ሴቲንግ ላይ ካርዱን ብሎክ ማድረግ ትችላላችሁ። ፐርሰናል የተለያየ ኦፕሽኖች አሉ። ብቻ እዚህኛው ደግሞ ይሄኛው ኦፕሽን ምን እንደሚያደርገው ለጊዜው ቴምፖራሪ ብሎክ ማድረግ ትችላላችሁ ካርዱን። አሁን ወደ ቴሌግራም እንግባና የሆነ ፔመንት እንፈጽም እስኪ። ቴሌግራም ፕሪሚየም እንደምታዩት እዚህ ጋር ኮፒ አደርጋለሁኝ የካርዱን ቁጥሮች። ዲቴልስ ገብታችሁ ነው የካርዱን ሙሉ ኢንፎርሜሽን ማየት የምትችሉት። የሲፒሲ ነምበር፣ የኤክስፓየር ዴቱን፣ በተጨማሪ ደግሞ የካርዱን ዋና ቁጥሩን ማየት የምትችሉት እዛውስ ገብታችሁ ነው። አሁን ወደ ቴሌግራም እንግባ። ያው ቴሌግራም አፕዴት ለማድረግ ወይ ደግሞ ፕሪሚየሙን ለማይከፈል ግዴታ የቴሌግራም ኦፊሻል አፕ መሆን አለበት። ከዌብሳይታቸው ነው telegram.org ገብታችሁ ዳውንሎድ የምታደርጉት። ከፕሌይ ስቶር ዳውንሎድ ብታደርጉ በዛ በኩል ፔመንት መፈጸም አትችሉም። ከዛ ወደ ሴቲንግ ሄዳችሁ ፕሪሚየም ውስጥ ገቡና ፔመንት እንፈጽማለን። እንደምታዩት እዚህ ጋር ኢቲቢ 74 ብር ነው የሚለው። ነገር ግን ይሄ ልክ አይደለም። ያው 4 ምናምን ዶላር ነው የሚቆርጠው። እሱ ደግሞ ስናበዛው 4 እንደዚህ አይደለም የሚመጣው። ብቻ አሁን እኛ ዝም ብለን እንክፈል ፔይን በለውና እዚህ ጋር አክሰፕት አይ አክሰፕት ብለን ከዛ ፔይ ሚለውን እንነካዋለን። ከዛ የክሬዲት ካርዱን ነምበር አስገባለሁኝ። ከዛ እዚህ ጋር ኤክስፓየር ዴቱን አስገባለሁ። ከዛ ሲቪሲ ነምበር፣ ከዛ ቀጥሎ ደን ለዋለን። ወደ ኔክስት ይወስደናል። እዚህ ጋር ፔመንት ሜቶዶቹ ምናምን ያው እያሳየኝ ነው ምን ያክል እንደሚቆርጥ ምናምን። ከዛ ሁንም ፔይ ለዋለሁኝ። ቀጥታ ወደ ካርዱ ሪዳይሬክት ነው የሚያደርገኝ ማለት ነው። እንደምታዩት ቼክ አውት ብሎ በዚህ መልኩ ይመጣላችኋል። አሁንም ቬሪፊኬሽን ኮድ ይላካል። እሱንም ታገኙት ፔይል ሴቲንግስ ገብታችሁ። ከዛ እዚህ ጋር አውተንቲኬሽን ትራንዛክሽን ኦቲፒ ሚል አለ። እሱን አንድ ጊዜ ስትነኩት ታገኙታላችሁ። ተልኮ ከሆነ ሁልጊዜም እቺ ኦን ትሆናለች። እንደምታዩት ተልኳል። እሱን ወስደን እዛ ውስጥ እናስገባለን። ኦልሞስት ባለ 6 ዲጂት ነው። እሱን ሰብሚት ስናደርገው ወዲያውኑ ፕሮሰስ ያደርግልናል። ኦልሞስት ትራንዛክሽኑን ጨርሰናል። ፔመንቱ ተከፍሏል። እንደምታዩት ፔይልም ኖቲፊኬሽን ልኮልኛል። 4 ምናምን አካባቢ ዩኤስዲ ተቆርጧል። ወደ ቴሌግራም ፕሪሚየምም ተቀላቅለናል። ኤኒዌይስ ኢንተርናሽናል ነው። ፔመንት ፈጽመን አረጋግጠናል። እንደምትመለከቱት የሁላችሁም ችግር እንደነበረ እርግጠኛ ነኝ። በዚህ ችግራችሁ ሙሉ በሙሉ ይፈታል። ምክንያቱም ሁላችሁም በፈለጋችሁት ሰዓት ማግኘት ትችላላችሁ። እንደምታዩት 4 ምናምን ተቆርጦ ከአምስት ውስጥ 0.50 ምናምን ዩኤስዲ ቀርቶኛል። ሁላችሁም ፓስፖርት ባይኖራችሁ ራሱ እንደነገርኳችሁ በቤተሰብ በጓደኛ ፓስፖርት ማግኘት ትችላላችሁ። በተደጋጋሚ ስጠየቅ ነበር፣ ጥያቄያችሁን እንደመለስኩኝ ተስፋ አለኝ። ኮመንት ላይ እስኪ የሆነ ነገር በሉ ያው ጥያቄያችሁ ከተመለሰላችሁ። ቪዲዮውን ላይክ ማድረጋችሁን እንዳትረሱ። ተመሳሳይ ጥያቄያችሁ ካላችሁ ኢንስታግራም ላይ ኢንቦክስ ብታደርጉኝ መልስላችኋለሁ። መልካም ጊዜ ይሁንላችሁ።